ይለፈኝ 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 ዘድሮ መሸካሸክ እፈልጋለሁ። ገባችሁ? ንቆ ጆ ጎረምሳ ማቀፍ እፈልጋለሁ። ሰላም ሰላም፣ የዲቡ ቲኒሲሪ ቻናል ቤተሰቦች፣ ዴቮ ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ላይክ፣ ሼር በማድረግ ለወዳጅ ዘመዶ አጋሩ። አመሰግናለሁ። ነገር በምሳሌ ምከረው ምከረው፣ ውሃ ቢወቅጡት ሰርገኛ መጣ። ኦርኬስትራ ነው ዛሬ የሚነገረው። 1000 ብር ገባ ዘይት፣ 1000 ብር ገባ ዘይት፣ 1000 ብር ገባ። ጃኖ ሄድከውት ጃኖ ሄድከው ጊዜ ነው ጃኖ ሄድከውት ምንድን ነው የተፈጠረው? ያው እንግዲህ እዛ ጊዜ እናጥና ተባለ፣ መኮንን ያጥነው ተባለ። እሺ አልኩ። መቼም ቢያጥንም ተልጅነት ጀምሮ ልበ ብርሃን ነኝ። እንግዲህ እና እንደው ጊዜ አልፎ ስታወራው ቀልድ ይመስላል። መቼም ምን የለም። ያው ጥናቱን የጀመርኩት እንግዲህ ታባይ ነው ላይ ጣና። ምክንያቱም ካፓሲቲ የሚባል አለ፣ እሱን ማወቅ አለብህ። ውሃው ምን ያህል አማውንት አለው ነው። ከዛ በኋላ እዛ ገባው። ያን እየመታው ጥልቅ አልኩ። እዛች ተዳፋቷ ላይ ስደርስ ያው አልጨረስኩትም፣ ገና መጀመሪያ ነው። እየመታው ያው እኔ አላወኩም። ብቅ ስል ካይሮ ነው ይለካ እየመታ ካዋ የምር ልበይ ነው። እግዚአብሔር ደግሞ ቃሪያው አቃጥሮ። ኦ ማይ ጋድ ውሻ መጥቷል። ሰሞኑን ውሻ ግን እሱ እኮ እንዳንተ ይደረግ ማረግበት ነው። ጦር ሰውታይ ካለ ነው ሶስት ታይ በማርያም የምር ልታስገቢው ነው? ጌታ ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ አረ ውሎሽ የት ነው ጓደኛዬ? የት ነው የምትዩ? የምር ገባ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ያው እንዳይጠበን ባካችሁ፣ ቀስ ብላችሁ አደራ ላለሁ። በርቱ። ደስ ይላል። አንቺ አግብተሻል? አዎ አግብቻለሁ። አንቺ አልወለድሽም? አልወለድኩም። 10 ወሬ ነው ካገባ። ትንሽ አንድ አመት ይም ላይ ብዬ ነው። አረ አልገይላችሁ። ማን ነው ከእግዚአብሔር ጋር ይደባደባሉ? አንተ ከእግዚአብሔር ጋር ተደባደበ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ እግዚአብሔር ወንድ ከሆንክ ና ጌታ ይሁን ጌታ ሆይ ና። በቃ ሌላ ምንም ኮመንት በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና የመጨረሻው ዘመን የሚለው ምን እንዳለ ቲክቶክ ጸጋ ተርከተከተ ካረክ ነይ ምን አለ ስለሚሻ ቢያወሩ እኮ እኛ ነን ሰው እየቀጠቀጠን መስዋዕት እየከፈልን ያለ ነው አይደል? ና ከመስጊድ ነው የመጣው ማርያምን አላ በቃ ሄድ ሂዳል ጀዝባ ማርያምን እኮ ከመስጊድ ነው ያለው።
ማርያምን ከመስግድ አንተ ከመስግድ ነው መጣ? አዎ ማርያምን ዶንኮልዚስ ነምበሬኒ ከድር። አቤት። ፈተና ተቀበልክ? አይ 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 አልተሰጠን። ያስከው ወረቀት ምንድነው? ግብር የከፈልኩበት ወረቀት። አንተ ገና 13 አመት እኮ ነው ከድር። የምን ግብር? መንገድ ላይ የትምህርት ቤት ግርግዳ ላይ ስሸና ይዘውኝ ተቀጥቼ ከዛ ግብር እንዴ አምጣ። ምን እዚ ሂስትሪ 0 ከ5 ዲ ቢያንስ ያዶዋን እንዴት ተሳሳታል? አርኖ ማን እና ታዲያ አዶዋ የባህል ልብስ መሰለኛ። እሺ ጣሊያን ኢትዮጵያን ይወጋቻት መቼ ነው? የባቢ ልደት የተከበረ ቀን። ማን ነው ባቢ? ያንዶን ባቢ ኪንታሮ ተወጣበት ቂጡ። አርኖ ማን አታስጨንቀኛ። ዝጋ። ወይኔ የሚኒሊክ ሚስት ማን ናት? ፋጡማ ናት። አንተ ማን? አርኖ ማን ማን ያዘዋል ነው አስተናጋጅ ስትሆን አስቧል። ስም ግሩም ሆኖ ምንም ሳትገረም ሙርቲ ዛለ ማክ አስቧል። ስም ነብይ ሆኖ ድርዬ ስትሆን አስቧል። ስም ሀብታም ሆኖ የዳ ጥግ ስትሆን ስነርጅ ጆሮሽ ስባ ላ አታም አትጩ። አሁን ዋላዎቹ ከሰሙ አሁን ይሄን ጉዳይ አስበሽዋል። ስምሽ ማዛው ነው ጻረ ሽቶ ስትሆኚ ሪሊ መሳቀልብኝ ቀል ነው ቆሮቆንዳ። አስበዋል ስም ሳሚ ሆኖ ፋምሳ ስም ስትከ አስባችኋል። ስም ንጉሶ ሆኖ ዘበኛ ስትሆን አስበዋል። ስም ሙሴ ሆኖ የቤት ኪራይ መክፈል ሳትችል እናትን ብዳ እናት ባዳን። አስበዋል ስም አዳን ሆኖ በሽተኛ ስትሆን ግም ለግም አብርሃዝ ግም አለች። እንደው የኔ ልጆች እንደው ልብ ይመርቅ ነው። እንደው ግን ዲንዳ ጠገባችሁኝ። እንደው የሞቀ እንጀራ ይስጣችሁ እኮ ደረቀ አይደል ነገርሽ ነን። አራ እኔ እንደዛ አላልኩም። እንደው አትጠገብ። እንደው በቃ እጅሽ እንዴት ግሩም እንደሆነ እጅ የሚያስቆረጥም ምግብ ነው የሰራሽው። እንጀራውም ቢሆን በጣም ጥሩ ነው። ተመችቶኝ ነው የበላሁት። እኔ በተለይ ደግሞ አንተ እንደ ልጄ ነው የማይ እንደ ልጄ። ውይ እኔም እኮ እንደ አባቴ ነው የማይ ያን። አንቺንም እንደ ልጄ ነው የማይ። ግን አንተን ፍሬህን ባይ ምንድነው? እኔ ፍሬህን አላሳይም። ምንድነው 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 የምታወራው? ምንድነው አንቺ እራስሽ የምትይው? እሷ እራሷ አይቶ አታውቅም። ምንድነው የሚለው? አትጠገብ አስረጁ እንጂ እንዴ አዎ እንደዛ ነው ያልኩት። እኔ አንተን ልጅ ፍሬ ማለት ነው እሱም ባይ ነው ያልኩት። ልጅ አይ እሱንም አሳዩታል። የምር ያባባ ዛሬ እንደውም ፋይናል ነው። መሸካሸክ እፈልጋለሁ። ኧረ በስመ አብ መሸካሸክ እፈልጋለሁ። ገባችሁን? እኮ ጆ ጎረምሳ ማቀፍ እፈልጋለሁ። እግዚአብሔር ይልሽ እንደው የደነበረ በሬ ይራስሽ። ሰርግ ይላል አባ ይለያል። ይለያል ሰርግ ይላል።
ሚዜዎቹ ወደዚህ ትናዝላለህ። ሚዜዎቹ ለዛይ ነው።